Hello guys, እንዴት ናችሁ? ባዮሎጂ ግሬድ 9 ኦልድ ካሪኩለም ዩኒት 5 ክላሲፊኬሽን የሚለውን ቶፒክ የምናይ ይሆናል ማለት ነው። በመጀመሪያው ቶፒካችን በዚህ ቻፕተር ሁለት አይነት ቶፒኮች አሉ። 5.1 ፕሪንሲፕል ኦፍ ክላሲፊኬሽን፣ 5.2 ደግሞ 5 ኪንግደምስ የሚለውን የምናይ ይሆናል። ሰው ቀለል አድርጋችሁ ኮንሰፕቱንም አንዳንድ የሚሸመደዱም አሉ በዚህ ቶፒክ። ሽምደዳውንም አብረን እየሸመደድን ያው ላያያዝ ምቹ እንዲሆን አድርገን የምናልፍ ይሆናል። ፕሪንሲፕል ኦፍ ክላሲፊኬሽን የሚለውን እንጀምራለን። So እዚህ ጋር ትኛዋ ፖይንት ምን ትላለች? On earth today there are many type of living things። ብዙ አይነት living things አሉ በዚህ ጊዜ ማለት ነው፣ አሁን ላይ በአለም ላይ ያሉት። So this great variety of life is called diversity ይባላል ማለት ነው። ያው ይሄ በጣም ብዙ አይነት ቫሪቲ ያለው ላይፍ ምን ይባላል? ዳይቨርሲቲ ይባላል፣ ወይም ደግሞ ባዮዳይቨርሲቲ ብለን እንጠራዋለን ማለት ነው። ስለዚህ to help us understand the great diversity of living things we put them into groups። ስለዚህ ይሄንን በጣም የበዛውን ብዙ አይነት ህይወት ያላቸው ነገራቶች እዚህ መሬት ላይ ያለው አሉ ብለናል አይደል? ሶ ይሄንን የበዛውን ዳይቨርሲቲውን ለመረዳት ምን ማድረግ አለብን? እንዲገባና ያክል በግሩፕ አድርገን እንደዛ መረዳት ይኖርብናል እንጂ ሁሉንም በየሲንግሉ ምንይዝ ከሆነ መረዳት አንችልም ማለት ነው። this group of similar living things is known as classification ማለት ነው። እነዚህን ብዙ ህይወቶች በግሩፕ አድርገን ሲሚላር የሆኑትን አንድ ላይ የምንይዝበት ሜተድ ምን ይባላል? ክላሲፊኬሽን ማለት ነው። ሰው ክላሲፋይ ማለት አሁን የሆነ ሊቪንግ ቲንግ ካለ ይሄ በዚህ ግሩፕ ስር ነው የሚመደበው፣ ይሄኛው በዚህ ግሩፕ ስር ነው። ይሄ ምን ይባላል? ክላሲፊኬሽን ይባላል ማለት ነው። ሰው ባዮሎጂስቶች ለምንድን ነው ሊቪንግ ቲንጎችን ክላሲፋይ የሚያደርጉ ሪዝን ምንድነው? ሶስት አይነት ሪዝኖች አሉ። የመጀመሪያው ቱ ሲምፕሊፋይ ዜር ስተዲ፣ የነሱን ለምሳሌ የሰው ልጅን ብንወስድ ስለ ሰው ልጅ ለማጥናት ምን ማድረግ አለብን? በአንድ ግሩፕ በየሆነ ግሩፕ ውስጥ አድርገን ነው አይደለ ለማጥናት የሚመቸው። እንዲሁም ሌሎችም አሉ፣ እንስሳትም ሊኖሩ አሉ። የእንስሳት ዝርያዎች ብዙ አይነት ባክቴሪያ፣ ፋንገስ፣ እነዚህን ምን ስናደርግ ነው ለማጥናት የሚመቸን? በግሩፕ ስናደርግ ነው። ስለዚህ ባዮሎጂስቶች ለምንድን ነው ሊቪንግ ቲንጎችን የሚከፋፍሉት ክላሲፋይ የሚያደርጉት? የመጀመሪያው ሪዝን ቱ ሲምፕሊፋይ ዜር ስተዲ፣ ሁለተኛው ቱ ብሪንግ ኦርደር አውት ኦፍ ቻውዝ ኦር ኮንፊዥን፣ ያው አንዱ ጋር ኮንፊውዝ እንዳያደርገን እሱን ኦርደር ለማስያዝ ማለት ነው። ሶስተኛው ደግሞ ቱ ትራይ ቱ አንደርስታንድ ሃው ላይፍ ኦሪጂኔትድ፣ እንዴት ህይወት እንደሚመሰረት ወይም እንደምትመሰረት ምን ማድረግ ነው? አንደርስታንድ ለማድረግ ለመሞከር ነው ማለት ነው። ሶ ለምንድነው ክላሲፋይ ማድረግ ያስፈልገው ወይም ባዮሎጂስቶች ለምንድነው ክላሲፋይ ያደረጉት ከተባላችሁ እነዚህን ሶስት ሪዝኖች ማስታወስ ይኖርባቸዋል ማለት ነው። ኦኬ፣ ሌላኛው ቶፒካችን ዋት ኢዝ ስፔሺስ የሚል ነው። ስፔሺስ ማለት ምን ማለት ነው የሚለውን ከዚህ እንረዳለን። ከዛ በፊት ግን ክላሲፋይንግ ሊቪንግ ኦርጋኒዝም፣ ለምንድን ነው ሊቪንግ ኦርጋኒዝሞችን ክላሲፋይ የምናደርገው? ምክንያቱም ኢሴንትራል ቱ አንደርስታንዲንግ ዘ ቫሪቲ ኦፍ ላይፍ ኦን ኢርዝ። የመጀመሪያው ቫሪቲ ኦፍ ላይፍ አለ በዚህ ዓለም ላይ ቫሪቲ ኦፍ ላይፍ በጣም ብዙ የሆኑ ህይወቶች አሉ፣ ላይፎች አሉ ብለናል አይደል? ያንን ላይፍ አንደርስታንድ ለማድረግ ሴንትራል የሆነው ክላሲፋይንግ ሊቪንግ ኦርጋኒዝም ነው፣ ስንከፋፍል ነው ማለት ነው። ስለዚህ ሳይንቲስቶች ግሩፕ ኦፍ ኦርጋኒዝም ቱጌዘር ኢን ዲፍረንት ዌይስ አስ ዊ ሲ ሾርትሊ፣ በግሩፕ ኦፍ ኦርጋኒዝም በአምስት ግሩፕ ኦፍ ኦርጋኒዝም ከፋፍለውታል። እሱን በኋላ ላይ የምናይ ይሆናል ማለት ነው። ነገር ግን the most important unit of classification ከተባላችሁ ስፔሺስ ናት ማለት ነው። ሞስት ኢምፖርታንት ዩኒት ክላሲፋይ ለማድረግ ኢምፖርታንት ዩኒቱ ምንድናት ማለት ነው? ስፔሺስ ነው ማለት ነው። ስፔሺስ are defined in many different ways but the most common and widely used definition of a species is ያው ብዙ አይነት ዲፊኒሽን መስጠት ይቻላል። ነገር ግን ወሳኝ ኮመን የሆነውና በጣም በብዛት የምንጠቀምበት a group of organism ናቸው። ስፔሺስ የምንላቸው a group of organism ናቸው that can breed successfully with one another to produce fertile offspring። ስፔሺስ የምንለው ያው ዘር ማለት ነው። ስለዚህ ያንን ከሌላ ጋር ብሬድ የሚያደርጉ ወይም ሲዳቀሉም ነው የሚባለው አይደለ? ሰው ብሬድ ሲደረጉ ሰክሰስፉሊ ዊዝ ዋን አናዘር ከሌላ ጋር ብሬድ ሲደረጉ ምን ይሰጣሉ? ኦፍ ስፕሪንግ ይሰጣሉ ማለት ነው። ስለዚህ ይሄ የስፔሺስ ዲፊኒሽን ነው ማለት ነው።
ሰዎችን ከዚህ ዋት ሚን ስፔሲስ የሚለውን ዲፊኒሽኑን ከያዛችሁ በቂ ነው። እዚህ ጋር ኤግዛምፕሎች አሉ ማንበብ ትችላላችሁ ማለት ነው። ሃው አር ሊቪንግ ቲንግስ አር ክላሲፋይድ፣ እንዴት ነው ሊቪንግ ቲንጎች ክላሲፋይ የሚደረጉት የሚለውን እናያለን። ሊቪንግ ቲንግስ አር ክላሲፋይድ አኮርዲንግ ቱ ሃው ሲሚላር ዜ አር፣ ምን ያክል በመመሳሰል ነው ብዙ ጊዜ ሊቪንግ ቲንጎች የሚከፋፈሉት ማለት ነው። ሶ ዊ ዩዝ ሲሚላሪቲስ ኦን ኦር ኢን ዜር ቦዲስ ቱ ግሩፕ ዘም ይለናል። ያው ግሩፕ ለማድረግ እነሱ ላይ ሲሚላሪቲ ካለ በሲሚላሪቲዎቹ በተነሳ ወይም በሰውነታቸው ላይ ያለው ሲሚላሪቲ በዛ ግሩፕ ይደረጋሉ ማለት ነው። ፎር ኤግዛምፕል is animals that are put in a group together because their limbs are built on the same basic plan ይለናል። ለምሳሌ አኒማሎችን መውሰድ እንችላለን። limbs of a bat, limbs of a bird, limbs of horse, bird, human, whale all have the same basic pattern through they are used in different ways ይለናል። እነዚህ ሊምብስ የምንለውን በብዙ አይነት ዲፈረንት ዌይዎች ምን ማድረግ ይችላል መጠቀም ይችላል። ነገር ግን ብዙዎቹ ቤዚክ ፓተርናቸው ዘሴም ነው። ያው ይሄ ማለት እንደ እጅ ወይም ደግሞ እንደ ጣቶች ሙሉ ከክንድ ጀምሮ ያለው ማለት ነው። በተለያዩ አጠቃቀማቸው ቢለያይም ዘሴም የሆነ ፓተርን አላቸው። ለዛ ነው አንድ ላይ የሆኑት አኒማሎች የምንላቸው ለማለት ፈልገው ነው። ስለዚህ ከዚህ አሁን ለምሳሌ ወሳኝ የሆነው ሊቪንግ ቲንግስ አር ክላሲፋይድ አኮርዲንግ ቱ ሃው ሲሚላር ዜ አር የሚለውን በሲሚላሪቲ መሆኑን እዚህ ጋር ትይዛላችሁ ማለት ነው። ዘ ፍሮንት ሊምብስ ኦፍ ኤ ባት አር አዳፕትድ አስ ዊንግስ ኤንድ ዩዝድ ፎር ፍላይንግ ኤንድ ክላይምቢንግ ይላል። ያው ለመብረርም ለምሳሌ ያው ክንድ ብለናል አይደለ? ሙሉ እጁም ማለት ነው። whereas the limbs of a horse are used for galloping. The front limbs of bird are also used for flying, whereas human front limbs are for using tools, ማቴሪያሎችን ለመጠቀም ምናምን ይላል። ያው ለሰው ልጅ እጅ ማለት ነው። በቃ ሊምብ ስንል ሙሉ እጅ ስንለው ሶ አጠቃቀሙ ቢለያይም ሊምባቸው ፓተርናቸው ዘሴም ስለሆነ በአኒማል ስር ይካተታሉ ማለት ነው። each of these animals looks very different, yet if we look at their skeletons the bones in their front limbs are all recognizably the same. የሚጠቀሙት እነዚህ አኒማሎች ዲፈረንት ቢሆኑም በጣም የተለያዩ በጣም ብዙ ዲፈረንት ቢኖራቸውም ነገር ግን ውስጣዊ የሰውነት አጥንታቸውን ይሄ የሊምቡን አጥንት ብናይ እንኳን ፍሮንት ሊምብ የምንለው አለ የፊተኛው እጅ ማለት ነው። ስለዚህ እነዚህ ምንድናቸው? ዘሴም ናቸው ማለት ነው። these limbs are called homologous structures ይባላሉ። እነዚህ ሊምቦች አጥንታቸው ዘሴም መሆኑ ተመሳሳይነት፣ ሆሞ ማለት ተመሳሳይ ነው አይደለ? ሆሞሎጋስ ስትራክቸር ብለን እንጠራዋለን ማለት ነው። በምንድነው ሆሞሎጋስ ወይም ሆሞሎጀስ ብላችሁ ትጠራላችሁ? እነሱ በምንድነው ተመሳሳይ የሆኑት? they have pentadactyl limb pattern። ይሄ ማለት 5 ዲጂት ፕላን ማለት ነው። 5 ጣቶች ወይም ደግሞ 5 የሆነ ሊምብ አላቸው ማለት ነው። ፓተርናቸው ፔንታ ምንል 5 ነው አይደለ? ፔንታዳክታይል። ስለዚህ እዚህ ጋርም አለ having 5 fingers 5 ጣቶች አሉት። ወይም በእግር ከወሰድን 5 የእግር ጣቶች አሉት ማለት ነው እነዚህ አኒማሎች። So this has been very useful both for classifying the organism, for tracing back their ancestors through ancient history, many other features from the numbers of hairs on the leg of an insect to the numbers of petals on the flower of plant. እነዚህ እንዳለ ምንድናቸው? አሁን እዚህ ጋር ሲሚላሪቲዎችን ሌሎችንም ለምሳሌ ከአኒማል ወተን በማመሳሰል ምን አይነት ማመሳሰል እንደተጠቀመ እዚህ ጋር ይገልጽላችኋል። ማንበብ ትችላላችሁ ማለት ነው። ሶ ከዚህ አሁን ለምሳሌ ጀስት እነዚህ ፔንታዳክታይል የምንለው ፔንታ ማለት 5 ማለት ነው። ፔንታ፣ ኦክሳ፣ ሄክሳ ምንላቸው አለው አይደለ? ሶ በዛ ማየት ትችላላችሁ። having 5 fingers then እዚህ ጋር ስፔሲስ ማለት ምን እንደሆነች ማየት ትችላላችሁ። a group of organisms that can very successfully with one another to produce fertile offspring ብለን አልፈናል ማለት ነው። ሌላኛው ደግሞ ኦሪጂናሊ ሳይንቲስቶች just looked closely at the outer sometimes inner ያያሉ appearance or morphology of the organism ይላል። ብዙ ጊዜ ሳይንቲስቶች ሰውን ውጫዊ የሆነ እይታ ነው የሚያዩት ክላሲፋይ ለማድረግ ማለት ነው። አንዳንዴ ነው ኢነር sometimes ኢነር ፓርታቸውን ውስጣዊ ፓርታቸውንም ያያሉ ማለት ነው። classification was
based on the degree of difference or similarity in the way they looked ይለናል። ያው እነሱ ባዩት መንገድ የመመሳሰሉና የመለያየቱ ዲግሪ ላይ ተመስርቶ ነው ክላሲፋይ የሚያደርጉት። ሰው ክላሲፊኬሽን በዛ መልኩ ነው ማለት ነው። Different features, for example, the number of hairs on the leg of an insect, the arrangement of fins and scales on a fish. እነዚህ just example ነው። For example, different feature ያላቸው ምናምን ብለን number of hairs on the leg of insect, arrangement of fins and scales on a fish እንዴት ዲፍረንታቸውን ምን ያክል ዲግሪ እንዳለው እዚህ ጋር ኤግዛምፕል ይሰጣናል። ሰው እናንተ አሁን ለምሳሌ ሳይንቲስቶች በምን መልኩ ነው ክላሲፋይ የሚያደርጉት ምንን ሉክ አድርገው ነው እይታ አድርገው ነው ከተባላችሁ ክሎዝሊ አዝ አውተር and sometimes inner appearanceአቸውን በማየት ነው ማለት ነው። ነገር ግን አንዳንዴ however ይለናል እዚህ ጋር the appearance of an organism can be affected by many different things ያ አፒራንሱ ውጫዊ ገጽታው በአየር ሁኔታ ሊሆን ይችላል በብዙ አይነት ነገሮች ሊጠቃ ይችላል አይደለ? ስለዚህ there can be huge amount of variation within a group of closely related organism ተመሳሳይ የሆነ ኦርጋኒዝሞች እንኳን በውጫዊ ገጽታው ብቻ እንከፋፍል ከተባለ በጣም ብዙ ትልቅ የሆነ ዲፈረንት ሊኖር ይችላል ማለት ነው። ስለዚህ today አሁን ያለው ደግሞ there are more sophisticated way of comparing organism the fundamental chemicals of life such as DNA, RNA and proteins are found in almost all organisms. However, while these chemicals are broadly similar across all species, we can find differences when the molecules are broken down to their constituent parts. Some scientists use these differences to decide which species an organism belongs to. So በጣም ውስብስብ የሆኑ ኦርጋኒዝሞችን እነዚህ ለምሳሌ ዲኤንኤያቸውን አርኤንኤያቸውን ፕሮቲን በሁሉም ኦርጋኒዝሞች ውስጥ ይገኛሉ። እነዚህን ሲሚላርሊ ሁሉንም ስፔሻቸውን ምን በማድረግ በማየት ዲፈረንሳቸውን ከተረዱ በኋላ ክላሲፋይ ያደርጋሉ አሁን ላይ ያሉ ሳይንቲስቶች ይለናል ማለት ነው። ጀነራሊ ይሄ አሁን እዚህ ጋር ያየነው ይሄ ዋት ኢዝ ስፔሺስ የሚለው ቶፒክ ለማንበብ ትንሽ እንትን ይላል፣ ግራ ያጋባል። ምን ማድረግ አለባችሁ? ሐሳቡን ተረዱ። ከዛ በኋላ ክላሲፋይ እንዴት እንደተደረገ አንዴ አንብቡት፣ ሐሳቡን ተረዱት። ዘን ሜን ፖይንቶችን አሁን እዚህ ጋር ያየናቸውን ሲሚላሪቲ ምናምን ያልነውን እነዛን ከያዛችሁ በኋላ ማለፍ ነው። ሌላኛው ክላሲፊኬሽን ሲስተም ነው። ኦኬ በሲሚላሪቲ ነው ምናምን ብለናል። ሲስተም ውስጥ ፕሮሰስ ውስጥ ምን አይነት ነው የሚለውን እናያለን። the process of classifying living organism is known as taxonomy ይባላል። ታክሶኖሚ ከተባላችሁ process of classifying living organism the process of classifying living organism ፕሮሰሱ ወይም ሊቪንግ ኦርጋኒዝሞችን ለምሳሌ በሲሚላሪቲ ከዛ በኋላ ዲኤንኤያቸውን አርኤንኤ ፕሮቲን ምናምን አድርገን ምን ያክል ዲፈረንሳቸውን ካየን በኋላ ዲሳይድ ያደርጋሉ አይደለ? ይሄ ስፔሺስ በዚህ ስር ነው ግሩፕ ማድረግ ያለበት የሚለውን ዲፋይን ያደርጋሉ። ያ ፕሮሰስ እነሱ የሚሄዱበት ፕሮሰስ ምን ይባላል? ታክሶኖሚ ይባላል ማለት ነው ፕሮሰሱ። and the system with groups living things into categories is called ታክሳ ተብሎ ይጠራል። ታክሳ የምንለው ደግሞ በክላሲፊኬሽን ውስጥ ያለው ካታጎሪ የምንሰጣቸው ታክሳ አደረገን ማለት ነው። ስለዚህ አሁን ለምሳሌ the main taxonomic group or categories are kingdom, phylum, class, order, family, genus, species ይሄንን መያዝ ይኖርባቸዋል ማለት ነው። ኪንግደም ከዛ ፋይለም ከዛ በኋላ ፋይለም ውስጥ አሉ ክላስ፣ ኦርደር፣ ፋሚሊ፣ ጂነስ ከዛ ስፔሲስ የሚጨረሻው ማለት ነው። ስለዚህ አሁን ምንድነው መጀመሪያ አሁን ለምሳሌ ስፔሲስ የምንለው the most common part of classification ብለን አልፈናል። ሰው እነዚህን አንድ ባንድ የምናይ ይሆናል ማለት ነው። so the main taxonomy category ከተባላችሁ ኪንግደም፣ ፋይለም፣ ክላስ፣
ኦርደር፣ ፋሚሊ፣ ጂነስ፣ ስፔሺስ ስንት ናቸው? 1 2 3 4 5 6 7 ናቸው ማለት ነው። ሶ እነዚህ በኦርደር መያዝ ይኖርባቸዋል። ከትልቁ ወደ ትንሹ ከተባላችሁ ከኪንግደም ጀምሮ ወደ ታች ይወርዳል። ከትንሹ ወደ ትልቁ ከተባላችሁ ከስፔሺስ ጀምሮ ወደ ኪንግደም ያድጋል ማለት ነው። ሶ እንደዚህ እያለ ነው የሚሄደው። ዘ ላርጀስት ግሩፕስ ኢንቱ ዊች ሊቪንግ ኦርጋኒዝም አር ዲቫይድድ አር ኪንግደም። ላርጀስት ግሩፑ ምንድናቸው? ኪንግደም ነው ማለት ነው። ኪንግደምስ አር ሰብ ዲቫይድድ ኢንቱ ፋይለም። ያው ይሄ የታወቀ ነው። ከላይ ኪንግደም አለ ከተባለ ከዛ ኪንግደሞች ወዴት ይከፋፈላሉ? ወደ ፋይለም ይከፋፈላሉ። ቀጥሎ ፋይለም ነው ማለት። ፋይለም ወዴት ይከፋፈላል? ወደ ክላስ ነው ማለት ነው። ክላስ ወዴት ይከፋፈላል? ኦርደር ነው ማለት ነው። ኦርደር ወዴት? ወደ ፋሚሊ። ከዛ ፋሚሊ ወደ ጂነስ፣ ጂነስ ወደ ስፔሺስ እያለ ይሄዳል ማለት ነው። ሰው ይሄ እዚህ ጋር ሊያብራራላችሁ የፈለገው እሱ ነው። ስፔሺስ የምንለው ስሞለስት ዩኒት ኦፍ ክላሲፊኬሽን ነው። ያው የመጨረሻዋ ትንሿ ማናት? ስፔሺስ ናት። ትልቁ ደግሞ ማን ነው? ኪንግደም ነው ማለት ነው። ስለዚህ አሁን there will be many different type of organism in phylum። ያው በጣም ዲፍረንት ታይፖች አሉ ፋይለም ውስጥ። ፋይለም ማለት ከኪንግደም ቀጥሎ ነው። all of which are few characteristics in common። ሁሉም ትንሽ የሆነ ኮመን ነገር ብቻ ነው ያላቸው ማለት ነው። ያው ወደ ላይ እየሄደ ከትንሹ አሁን ለምሳሌ ከስፔሺስ ጀምረን ወደ ላይ በሄድን ቁጥር ምንድነው ኮመናቸው እየሰፋ ይሄዳል ማለት ነው፣ ወይም እየጠበበ ይሄዳል። ኮመን ያላቸው ነገር እየታጣ ይሄዳል ማለት ነው። there will be far fewer organism in genus ይለናል። ጂነስ ውስጥ ደግሞ ያው ሲሚላር እየሆነ ይመጣና በጣም ትንሽ ፊወር የሆነ ኦርጋኒዝሞች ብቻ ነው የሚኖሩት። but they will all have a lot of features in common። ሁሉም የሆነ ፊቸሪቲ አላቸው። ጂነስ ላይ ሲደርሱ ተመሳሳይነታቸው በጣም እየሰፋ ጂነሳቸው ፊወር ኦርጋኒዝም ቢኖሩ እነዛ ፊወር ኦርጋኒዝሞች ፊቸራቸው ምን እየሆነ ይመጣል? በጣም ኮመናቸው እየበዛ ይሄዳል ማለት ነው። ማወቅ ያለባችሁ ከኪንግደም ጀምረን ኪንግደም ውስጥ ብዙ አይነት እንትኖች አሉ፣ ኦርጋኒዝሞች አሉ። ዲፍረንታቸውም እንደዚሁ ኮመን ያላቸው ተመሳሳይነት ያላቸው በጣም ትንሽ ነው፣ ስሞል ነው ከሁሉም ማለት ነው። ወደ ታች እየወረደ በመጣ ቁጥር ኮመን ያላቸው ፊቸሪቲ እየጨመረ ይመጣል። ኦርጋኒዝሞች ደግሞ ያሉት ኦርጋኒዝሞች ምን እያደረጉ ይመጣሉ? እየቀነሱ ይመጣሉ። ያንን ማወቅ ይኖርባቸዋል ከትልቁ ስንጀምር ማለት ነው። but they will have a lot of features in common። species የምንለው መጨረሻው ማለት ነው። only contain one type of organism። አንድ ታይፕ ኦፍ ኦርጋኒዝም ብቻ ነው ያለው። ያም ኦርጋኒዝም which have all their main features are in common። ያ ኦርጋኒዝም ሁሉም ሜን ፊቸሮቹ በኮመን ናቸው፣ ተመሳሳይ ናቸው ማለት ነው። ሶ ይሄንን መረዳት ይኖርባቸዋል። ሌላኛው ኔሚንግ ሊቪንግ ቲንግስ ይለናል። ያው ስም መስጠት ማለት ነው። the many varieties of living organism means there are even more names ይለናል። ያው ብዙ አይነት ሊቪንግ ኦርጋኒዝሞች አሉ ካልን እንደዚሁ ስማቸውም በጣም ብዙ ነው ማለት ነው። people are in different areas of Africa speaks in different language። so ለምሳሌ በኢትዮጵያ ያለው ለሆነ ሊቪንግ ቲንጎች የራሱ የሆነ ስም ይሰጣል። ሌላ ሀገርም ያለው በአማርኛ የሆነ ነገር የሆነ ኦርጋኒዝም ይሄ እንዲባላል። ሌላም እንደዚሁ በጣም ብዙ አለ አይደለ? ሶ ይሄንን ለሳይንቲስቶች ይሄ ምቹ ስላልሆነ ምን ማድረግ አለባቸው? ኔሚንግ አደረጉ ማለት ነው። for example Ethiopian wolf is also known as Abyssinian wolf ይባላል። ሰሜን ፎክስ፣ ኢትዮጵያን ጃካል፣ ሬድ ጃካል፣ ሰሜን ጃካል ለምሳሌ እነዚህ ምን ናቸው? ኢን እንግሊሽ ማለት ነው። አስቃይ ቀበሮ ኢን አማሪክ፣ ጀደላ ዲማ ኢን አፋን ኦሮሞ፣ ካይ ውካሪያ ኢን ትግረኛ እያለ ይቀጥላል ማለት ነው። በሁሉም ስም የራሱ የሆነ ስም ይሰጣሉ፣ ሁሉም ቋንቋዎች ማለት ነው። ሶ ይሄንን ለማግባባት ምን ተደረገ ማለት ነው? ኔም ተሰጠ ማለት ነው። the problem is solved because every organism that is classified is given scientific name። ይሄ ፕሮብለም ሶልቭ ተደረገ። አሁን በሁሉም በአማርኛ፣ በትግርኛ፣ በሌላ ቋንቋ ፈረንሳይ እያገሩ ያሉ እንትኖች ለእንስሳቶችም ይሁን ይሄ እንትኖች ማለት ነው የራሳቸው ስም መስጠት ሲጀምሩ ያው ሁሉም የራሳቸው ስም አለው አይደለ? ዲፈረንት ኔም ለአንድ ኦርጋኒዝም ወይም ለአንድ አኒማል ዲፈረንት ኔም ሲሰጥ ምን ፕሮብለም አለ አይደለ? ሶ ያ ፕሮብለም በሳይንቲፊክ ኔም ምን ተደረገ ማለት ነው? እንዲቀረፍ ተደረገ ማለት ነው። ሶ ታክሶኖሚ የምንለው ታክሶኖሚ ማለት ምንድነው ብለናል? ዘ ፕሮሰስ ኦፍ ክላሲፋይንግ ሊቪንግ ኦርጋኒዝም ብለናል። ሶ ታክሶኖሚ የጀመረው
ያ ማለት ሊቪንግ ኦርጋኒዝሞችን ሊቪንግ ቲንጎችን ክላሲፋይ ማድረግ የተጀመረው በአሪስቶትል ነው። አሪስቶትል ፊሎሶፈር ነው፣ በአንሸንት ግሪክ በዚህ ዓመት የኖረ ማለት ነው። እሱ መከፋፈል የፈለገው ወይም ትራይ ያደረገው ቱ ክሬት ክላሲፊኬሽን ሲስተም ፎር ሊቪንግ ወርልድ ኤንድ ግሩፕድ አኒማል ባይ ሲሚላሪቲስ ሰች አስ አኒማልስ ዛት ሊቭ ኦን ላንድ ኤንድ አኒማል ዛት ሊቭ ኢን ወተር። መሬት ላይ ለምሳሌ ሊቪንግ ወርልዶችን ነው እሱ ክላሲፋይ ማድረግ የሞከረው። እሱም አኒማሎችን ግሩፕ ኦፍ አኒማልን የከፋፈለው ለሁለት ነው፣ መሬት ላይ የሚኖሩትና ውሃ ውስጥ የሚኖሩ ብሎ ማለት ነው። he thought that some animals were higher up the order of nature than others ይለናል። ምንድነው ብሎ የሚያስበው እሱ አንዳንድ አኒማሎች ከሌሎች እንደሚበልጡ። ለምሳሌ ሁማን ቢንግ አዘ ቶፕ ላይ አስቀመጠ። he even tried to give everything scientific name with two parts to it ይለናል። ለምሳሌ ሳይንቲፊክ ኔምም ለመስጠት ሞክሯል ማለት ነው። ሁማኖችን ለምሳሌ ራሽናል አኒማልስ ብሎ ጠርቶታል ወይም ሰይሟል ማለት ነው። however his system was never finished ይለናል። ነገር ግን የሱ ሲስተም አልተጠናቀቀም ማለት ነው። so taxonomy became serious science with the work of Carl Linnaeus። በካርል ሊነስ ነው ታክሶኖሚ ሲሪየስ የሆነው ማለት ነው። ሲሪየስ ሳይንስ የሆነው 18 ሴንቸር ላይ ካርል ሊነስ የሚባል ሰውዬ ምን አደረገ ማለት ነው? ታክሶኖሚን በትክክል ሲሪየስ ሳይንስ ሆነው አሁን ላይ ያለውን ሳይንቲፊክ ኔሞች እንዲመጡ አደረገ ማለት ነው። Linus loved to collect plants. He qualified as a doctor but then back to study plants ይለናል። ያው ዶክተር ነበረ፣ ነገር ግን በኋላ ላይ ፕላንቶችን ወደ ማጥናት ተጀመረ። he developed the binomial system nomenclature of organism which he published in a book called System of Nature. He suggests a way of organizing living organism from kingdom downwards with binomial system of naming them that is still used today። አሁን የምንጠቀመውን ባይኖሚያል ሲስተም ወይም ደግሞ ሳይንቲፊክ ኔሞችን having two names የምንለው ለምሳሌ ሆሞ ሳፒያንስ ስንል ሁለት ነው አይደለ? ሆሞ ሳፒያንስ ሁለት ስም ነው፣ ሆሞ እና ሳፒያንስ ማለት ነው። አሁን እየተጠቀምን still today እየተጠቀምን ያለነውን ሰጀስት ያደረገልን ማን ነው ማለት ነው? ካርል ሊነስ የሚባል ሰውዬ ነው ማለት ነው። ሶ ይሄንን እንዳትረሱ። The two names of an organism are in Latin። እነዚህ ሁለቱ ስሞች ምንድናቸው? ለአኒማሎችም ለኦርጋኒዝም የተሰጡት እነዚህ ሁለቱ ስሞች ላቲን ናቸው ማለት ነው። ላቲን ናቸው፣ የላቲን ወርዶች ናቸው። ላቲን was no longer spoken anywhere in the world, however it was language of scholars everywhere ይለናል። የሊቆች ላንጉዌጅ ነው ይሄ ላቲን ምንለው ቋንቋ ማለት ነው። so for example ወፍ with so many names in Ethiopia ምን ተብሎ ይጠራል? ካኒስ ሲሜንሲስ ብለን እንጠራለን ማለት ነው። ቅድም ቀይ ቀበሮ ጀለዲዲማ እያልን የጠራ ነው። ምን ተብሎ ይጠራል? ሳይንቲፊክ ኔሙ ካኒስ ሲሜንሲስ ብለን እንጠራዋለን ማለት ነው። አሁን ሁሉም ካኒስ ሲሜንሲስ ሲባል ሁሉም ሊቆች ወይም ደግሞ ሳይንቲስቶች ምን እንደሆነ ቀበሮ እንደሆነ ቀይ ቀበሮ የሚሆን ያውቃሉ ማለት ነው። ይሄንን ሳይንቲፊክ ኔም ይግባቡበታል ማለት ነው። የትኛውም ዓለም ላይ ብትሄዱ ካኒስ ሲሜንሲስ ከተባለ ይታወቃል ማለት ነው። ሶ ሳይንቲፊክ ኔም ምን አደረገ? ሶልቭ አደረገ ማለት ነው። ሲምፕል ሩልስ ፎር ራይቲንግ ሳይንቲፊክ ኔም። ሳይንቲፊክ ኔምን ለመጻፍ ሲምፕል ሩል እንመለከታለን። የመጀመሪያው ፈርስት ኔም is the name of genus to which an organism belongs to። ለምሳሌ አንድ ኦርጋኒዝም አለ፣ ጂነሱ ወይም ስፔሺስ አለ። ያ ኦርጋኒዝም የሚከተለው እንትን አለ፣ ስፔሺስ፣ ከዛ በኋላ የሱ ጂነስ አለ፣ ጂነስ በኋላ ኦርደር ከዛ ጂነስ ቀጥሎ ፋሚሊ ነው፣ ፋሚሊ፣ ኦርደር፣ ፋይለም፣ ኪንግደም እያለ እስከ ኪንግደም ድረስ የራሱ የሆነ ምን አለው? ታክሶኖሚ አለው ማለት ነው። ሶ አሁን ለምሳሌ ለዚህኛው ኦርጋኒዝም ስም ስንሰጥ ምኑና ምኑን ነው የምናያይዘው? ጂነሱና ስፔሺስ ነው የምናያይዘው። ስለዚህ የመጀመሪያው ጂነስ ነው፣ ዘ ኔም ኦፍ ጂነስ ነው። ያ ኦርጋኒዝም ያለበት ግሩፕ የሱ ጂነስ ማለት ነው። ከዛ ኢትስ ሪትን ዊዝ ዘ ካፒታል ሌተር ሳምታይምስ ዘ ኔም ኦፍ ዘ ጂነስ ኢዝ ሪዱስድ ቱ ጀስት ካፒታል ሌተር። ፎር ኤግዛምፕል ሆሞ ሳፒያንስ ኤች ካፒታል ሌተር አድርገን ዶት ከዛ በኋላ ሳፒያንስ ማለት እንችላለን። ካኒስ ሲሜንሲስ ካፒታል ሌተር ዶት ሲሜንሲስ። ቅድም ደግሞ እንደዚህ መጻፍ ይቻላል ማለት ነው። በሁለቱም መጻፍ ይቻላል። ጂነሱን
እንደዚህ አድርገን ሲሜንሲስ ብለን ስፔሺሱን መቀጠል እንችላለን። ሁለተኛው ደግሞ the second name is the name of the species to which organism belongs ይለናል። it is written with small letter በስሞል ሌተር የሚጻፈው ስፔሺስ ነው ማለት ነው። ሶስተኛው ደግሞ the two names are underlined when handwritten or in italics when ፕሪንትድ ሲደረጉ በኢታሊክ ፕሪንትድ ሲደረጉ ወይም ደግሞ በእጅ ሲጻፉ ምን ይደረጋሉ? አንደርላይንድ ይደረጋሉ ማለት ነው። ከስር ይሰምራሉ ማለት ነው። ፎር ኤግዛምፕል ኮመን ኔም ሁማን ቢንግስ የምንለው ሳይንቲፊክ ኔሙ ሆሞ ሳፒያንስ ነው። ዶግ ካኒስ ፋሚሊያሪስ ነው። ሃውስ ፍላይ ሙስካ ዶሜስቲካ ዶሜስቲክ ካት ፌሊስ ዶሜስቲከስ ሜይዝ ዚያ ሜይዝ ቢን ፎሴሊየስ ቡልጋሪስ ላዮን ፓንቴራ ሊዮ ይህንን መሸምደድ ነው ያው ያለባችሁ። ለምሳሌ ፓንቴራ ሊዮ የሚለው የመጀመሪያው ምንድነው ጂነስ ነው ማለት ነው። ከይሄኛው ሁለተኛው ደግሞ የሱ የላዮን ስፔሺስ ነው ማለት ነው። እነዚህ መያዝ መሸምደድ ይኖርባቸዋል ማለት ነው። ሰው እነዚህ ለምሳሌ በተደጋጋሚ ጥያቄዎችን ሲሰሩ ይመጣላችኋል። ሰው ምን አይነት ጥያቄዎች በዚህ ዙሪያ ይመጣሉ የሚለውን መያዝ ትችላላችሁ ማለት ነው። to summarize living things are classified and named for the following main reasons ይለናል to create ያው ሰመራይዝ ስናደርግ ሊቪንግ ቲንጎች ለምንድን ነው ክላሲፋይ የሚደረጉ ወይም ኔም ስም የሚሰጠው ለምንድን ነው ለነሱ? ቱ ክሬት ኢንተርናሽናሊ አክሰፕትድ ዌይ ኦፍ ሪፈሪንግ ቱ ፓርቲኩላር ሊቪንግ ቲንግስ ያው ኢንተርናሽናሊ ዓለም አቀፋዊ የሆነ ተቀባይነት እንዲያገኙ ማለት ነው። እነዛን ኦርጋኒዝሞች ለማጥናት ሪፈር ለማድረግ በዓለም አቀፍ ተቀባይነት እንዲኖር ነው። ሌላኛው ደግሞ to avoid confusion created by different language to help in simplifying classification and study of living things ያው ለመርዳት ሲምፕሊፋይ ለማድረግ ክላሲፊኬሽን ከዛ ሊቪንግ ቲንጎችን ለማጥናት ኮንፊዥን ውጥረቶችን በተለያዩ ቋንቋ ያለውን ውጥረት ወይም ደግሞ ውዝግብ ለማጥፋት ማለት ነው። ሶ ይሄ የታወቀ ነው ማለት ነው። ሌላኛው ደግሞ ሄራርኪ ኦፍ ግሩፕስ ያው የሆነ ኦርጋኒዝም የራሱ የሆነ ሄራርኪ ያለው ብለናል። ኪንግደም፣ ፋይለም፣ ክላስ፣ ኦርደር፣ ፋሚሊ፣ ጂነስ፣ ስፔሺስ። ለምሳሌ የሰው ኪንግደሙ አኒማሊያ ነው ኪንግደሙ ማለት ነው አኒማሊያ። ከዛ በኋላ ፋይለሙ ደግሞ ኮርዳታ፣ ክላስ ደግሞ ማማሊያ፣ ኦርደር ፕራይሜትስ፣ ፋሚሊ ሆሚኒዴ፣ ጂነስ ሆሞ፣ ስፔሺስ ሳፒያንስ። ሳይንቲፊክ ኔሙ ሆሞ ሳፒያንስ። የሆኒ ቢ አኒማሊያ አንትሮፖዳ ፋይለሙ ነው። ክላሱ ኢንሴክታ ሃይሜኖፒትራ አፒዳይ አፒስ ሜሊፌራ። ሶ ይሄ ለምሳሌ የእንትን የንብ ምን ይሆናል? አፒስ ሜሊፌራ ይሆናል። የጤፍ ኤራግሮስቲስ ጤፍ ይሆናል። የመሽሩም አጋሪስ ካምፔስትሪስ። ስለዚህ እነዚህ ለምሳሌ ሙሉን ባትይዙትም ለምሳሌ የሰው የጤፍ የሆኒቢ እነዚህ እዚህ ጋር ኤግዛምፕል የሰጡ አንዳንድ ታዋቂ ለምሳሌ የድመት የውሻ እነዚህን የአንዳንድ ታዋቂ እንስሳቶች አሉ አይደለ? የነሱን ሳይንቲፊክ ኔሞችን መያዝ ይኖርባቸዋል። ሰው ክላሲፊኬሽን ይህን ይመስላል። ሳይንቲፊክ ኔም በዚህ መልኩ እንትን ማለት ይችላላችሁ። ክላሲፋይንግ ሊቪንግ ኦርጋኒዝም የምትለዋን ጀስት ሪቫይስ ማድረግ ትችላላችሁ ማለት ነው። ሰው የመጀመሪያው ቶፒካችን በዚሁ ተጠናቀቅ። ቀጣይ ደግሞ ከዚህ ከፓርት 2 5 ኪንግደምስ የምንለውን የምናይ ይሆናል። ኪንግደም የምንል ዋናው ግሩፕ አይተናል አይደለ? ያን ግሩፕ ለአምስት ነው የሚከፋፈለው። እነሱ አምስቶቹ እነማን ናቸው የሚለውን የምናይ ይሆናል ማለት ነው። ሌትስ ሲ ዚስ ሪቪው ኤክሰርሳይዝ ፎር ኤግዛምፕል number 1 which of the following statement is not reason why biologists classify the living world? ለምሳሌ ባዮሎጂስቶች ለምንድን ነው ክላሲፋይ የሚያደርጉት ብለን አይደለ? ኤ ኖት ነው ያለው to simplify their study ይሆናል። to bring order out of chaos or confusion እንዳይፈጠር ብለናል። to try and to understand how life originated ብለናል። to make things sound complicated ያው ኮምፕሊኬት ለማድረግ አይደለም። so the answer will be D ያልሆነው ነው ስለሚለው ይሄ ነው የሚሆነው። ሌላኛው which of the following great biologists developed the science system of naming organisms that we use today? አሁን ላይ የምንጠቀመውን ሲስተም ኦፍ ኔሚንግ ኦርጋኒዝም የፈጠረልን አክሊሉ ለማ አይደለም፣ ቻርልስ ዳርዊን አይደለም፣ ካርል ሊነስ ነው ማለት ነው። ወይም ጥላሁን ይልማም አይደለም። so the answer will be C አሁን ላይ የምንጠቀመውን ሲስተም ኦፍ ኔሚንግ ኦርጋኒዝም የፈጠረልን ካርል ሊነስ ነው። ሆሞ ሳፒያንስ is the scientific name for which animal? ሆሞ ሳፒያንስ ለሰው ልጅ ነው ማለት ነው። so ይሄን ይመስላል ፓርት 2 ኔክስት